ከወራት በፊት በድሬዳዋ ዩኒቨርሲቲ አንድ ተማሪ በተለምዶ ዋይት ሀውስ በሚባለው ህንፃ ኢ ብሎክ ላይ ተገፍትሮ በመፈትፈት ህይወቱ አለፈ የሚል ወሬ ከተሰማ በኋላ በርካታ ተማሪዎች ቅጥር ግቢውን ጥለው በመውጣት በተለያዩ ስፍራዎችና በስላሴ ቤተ ክርስቲያን መጠለላቸው ይታወሳል። በወቅቱ በድሬዳዋ ዩኒቨርሲቲ አካባቢ በሚገኘው የስላሴ ቤተ ክርስቲያን የተጠለሉ ተማሪዎችን በመጎብኘትና ሀሳባቸውን በመጠየቅ ጭምር ዘገባ መስራታችንም እንዲሁ። በጊዜው በስላሴ ቤተ ክርስቲያን የተጠለሉ ተማሪዎች አብዛኞቹ ባካፈሉን ሀሳብ ዩኒቨርሲቲው ወደ ቅጥር ግቢው እንዲመለሱና የመማር ማስተማሩ ሂደት እንዲቀጥል አስገዳጅ ማሳሰቢያዊ ማስታወቂያ ቢያወጣም እነሱ ግን በተቃራኒው ከዚህ በኋላም የደህንነታቸው ሁኔታ ይጠበቅልናል ብለው ስለማያስቡ ለመመለስ ፍቃደኛ አለመሆናቸውን ነግረውናል። ዩኒቨርሲቲው በጊዜው ባወጣው ወቅታዊ ጉዳይ መግለጫ ተማሪዎቹ በተሰጣቸው ቀነ ገደብ ወደ ትምህርት ገበታቸው እንዲመለሱ የሚጠይቅና ከዛ ውጭ የሚመጡ ተማሪዎችን ግን እንደማያስተናግድ የሚጠቁም እጥር ቅልብጭ ያለ ማሳሰቢያ ነበር። ያም ሆነ ይህም ሆነ ያ የድሬዳዋ ዩኒቨርሲቲ ወደ ትምህርት ገበታችሁ ተመለሱ ጥያቄን የተቀበሉት እንዳሉ ሆነው ያልተቀበሉት ደግሞ በቃኝ ብለው ወደ መጡበት ጥለው ሄደዋል። የመማር ማስተማር ሂደቱም እየተንገዳገደ በጥርጣሬ አይነት አካሄድ ብቻ እንደምንም ዛሬ ላይ ደረሰ። ነገር ግን ከዚህ በላይ እንዳይቀጥል ሌላ አስገዳጅ ሁኔታ ገጠመው። የተማሪዎቹ የደህንነት ዋስትና ጥያቄ ትክክል፣ የዩኒቨርሲቲው ደግሞ ወደ ትምህርት ገበታችሁ ተመለሱ ማሳሰቢያ ውሸት ሆኖ ግልጽና ግልብ ሆኖ ታየ። ይህን ስንል ታዲያ የዩኒቨርሲቲው የተማሪዎቹን ደህንነት ለማስጠበቅ የቤት ስራውን አለመወጣቱን ለመግለጽ መሆኑን ይታወቅልንና አሁን ትላንትናም እንዲሁ በድሬዳዋ ዩኒቨርሲቲ የደንቢዶሎ ተወላጅ ሊያውም የሶስተኛ ዓመት ተማሪ እንዳለፈ ሁሉ ጥቃት ተፈጽሞበት ሕይወቱ አለፈ። ቤተሰብ ትምህርቱን ሊያጠናቅቅ የተቃረበው ልጃቸው ደረሰልኝ ሲል በምላሹ አስከሬኑን እንካቹ ተባሉ። በትላንቱ ክስተት ሌሎች ተማሪዎች ከሟቹ ውጪ ማለታችን ነው ጉዳት ደርሶባቸዋል። እናም በስተመጨረሻ ድሬዳዋ ዩኒቨርሲቲ ወደ ትምህርት ገበታችሁ ተመለሱ የሚለው ማስጠንቀቂያዊው ልክ እንዳልነበር ከረፈደ ተረዳና ተማሪዎቹ በሁለት ቀናት ውስጥ የተቋሙን ንብረት በማስረከብ ጓዛቸውን ጠቅልለው ወደ ወላጅ ቤተሰቦቻቸው እንዲመለሱ ሌላ አስገዳጅ ማሳሰቢያ ይፋ አደረገ። ዩኒቨርሲቲውም ላልተወሰነ ጊዜ ዝግ መሆኑን በመግለጽም ጭምር ምክንያት ሴኔቱ ቅጥር ግቢው ከደህንነት ስጋት ውጪ አይደለም ብሎ ስላመነበት በሚል። ዩኒቨርሲቲው ከዚህ በፊትም ከደህንነትም ሆነ ከህንፃ ግንባታ ጥራት ብቻ በጣም በብዙ ጉዳዮች ስሙ ሲነሳ ቆይቷል። በቅርቡ እንኳን ሴት ተማሪዎቹ ከእርግዝና ውጪ መሆናቸውን የሚያረጋግጥ ማስረጃ አቅርቡ ብሎ የለጠፈውና በኋላ ላይ ይቅርታ በመጠየቅ ያስተባበለው ማስታወቂያው አስቂኙና ምነካው ያስባለው ነበር። ከዓመታት በፊትም 400 ተማሪዎችን ያህል የሚያስተናግድ ህንፃ ከግቢ ውስጥ እምጢግባ ስምጥ ብቻ ስላቃዩ ትውስታው ነው። ታዲያ ድሬዳዋ ዩኒቨርሲቲ በዚህ አይነት የከተማው አስተዳደር ባደራ ግንባታውን ከአቅም በላይ ስለሆነበት እንዲያጠናቅቅ ያስረከበውን የድሬዳዋ ሬፌራል ሆስፒታልን ኃላፊነትስ ይወጣ ይሆን? ጊዜ የሚያሳየን ይሆናል።